በሁሉም የህልውና ዘመቻ ግንባር አካባቢ ላለው ህዝባችን አሸባሪው የተነግ ቡድን በሀገር መከላከያ ሰራዊት በልዩ ኃይል በሚሊሻ ፋኖና በመላው ህዝባችን በተካሄደበት ከባድ ምትና እርምጃ ጣላት እየተበታተነ ይገኛል። ስለዚህ የህዝብ ጣላት የሆነው የአሸባሪው ተነግ ቡድን የዘረፈውን የህዝብና የመንግስት ሀብት ይዞ እንዳይወጣ በየአካባቢው ተደራጅተ እርምጃ እንድትወስድ የክልሉ መንግስት ጥሪ ያቀርባል። በተለይም ዛሪማና ጥራሃይና በጋይንት ጨጨሆና መቀጣ በጋሸና ላሊበላና አካባቢው በዋግና አካባቢው እንዲሁም በወልዲያ መርሳ ሳንቃና አካባቢው ጣላት በከፍተኛ ሁኔታ እየሸሸ ስለሆነ የጣላት ቡድን አባላትም ሆኑ አንድም የህዝብና የመንግስት ሀብት ይዞ እንዳይወጣ ሁሉም በአካባቢው የተደራጀ የሚሸሸው ቡድን ላይ እርምጃ እንዲወስድና አስፈላጊን መረጃ ለጸጥታ አካሉን ቢሰጥ የአማራ ክልል መንግስት ጥሪውን ያቀርባል። አሁን ነው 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 ነ